Papa ti betu lo molto te tra fre fore mentefto che sulla yainetanessa lai tekmo li la unaito yera se mangera de fai te godahu ማን ስም? ስሜ አህመድ ይባላል። አህመድ ማ? አህመድ አብዱላዚዝ። እሺ ለምን መጣው ደፊል ለፊት? ወለፊት ለፊት የመጣው እናቴን ይቅርታ ለመጠየቅ። ለምን? እኔ ያው እንደማንኛውም ሱሰኛ ብዙ ነገር በድያለሁ ግን የኔ በጣም የሚለየው እናቴን ሰርባት ነበር እደበድባትውላ ነበር እና ያ አሁን ከሁሉ በላይ እሷ ይቅርታ በታረግልኝም እኔ ትናንትና አንተ ያስተማርከው ትምርት ነው እንጂ እንደዚህ አደፋፍሮኝ ወደዚህ የመጣሁት በትናንትና ኑሯችሁ አትፈሩ ምናምን ነው እንጂ እኔ ለራሴ ይቅርታ ማድረግ በጣም ነው የሚከብደኝ እናቴን በማደርጋት ነገር እና አሁን ቀልቤ ሰው ፊት ሁሉም ፊት ዓለም ፊት ይቅርታ ልጠይቃት ፈልጋለሁ ተወዳለችነት እናቴ ለኔ ያላት ቦታ በጣም የተለየ ነው ከልጇ ሁለት ነን ከሱ ራሱ ለኔ የምታረግልኝ ነገር ብታይ በጣም ታዝናለ ለሱ የምታረግለት ነገር ነው ለኔ የምታረግል እንደዛ እየተንከባከበችኝ ራሱ እኔ ለእናቴ መሆን ሰው አይደለሁም በጣም ክፉ ነኝ በጣም ጨካኝ ነኝ እናት እንዴት ትመታለች እናት እንዴት ትረገጣለች ሆዷን ረግጫ ታቃለሁ እኔ ማለት ነው መስሎይ ነበር እናቲ እኔ ይቅርታ የማለት አፉ የለኝም ብቻ ይቅርታ አርግልኝ እኔ እለወጥልሻለሁ እናቲ ሰው ሆናለሁ አንድ ቀን እኔ እንደ ዮናታን ሚሆን ሰው እንደምሆን አልጠራጠርም እኔ እናቱን እንደዛ ይቅርሰው ይቅርታ የምጠይቅ ሰው እንደምሆን አልጠራጠርም አንድ ቀን ንግርሳልሰማ በመክረቴ ራብ ቆዳ ተጣው ቋንጀቲ ለመለስ ፍቱ ለማይ ብዙ ባልደፍም ኦ እንደክሲያቤ ከቷይ ገኝ ያለሱማ ኖሮን ማይሆን ተረዳ እናቴ እኔ ታቀያለሽ አንቺ ለኔ ያለሽን ቦታ እኔ አቃለሁ እኔ ግን ላንቺ ምንም የምከፍለው ነገር የለኝም ብቻ ይቅርታሽን እንኳን አሁን ስጪኝና በላልባት እግዚአብሔር እድሜ ሰጥቶን ነገን ካየን ይቅርታሽን ለመክፈል እበቃ ይሆናል በድዬሻለሁ ያልጋለኩሽ ነገር የለም እኔ ምን ይጠይ ሰው እናቱን ይደበድባል ያረገዘችበትን ሆዷን ይረግጣል እኔ እንጃ እናቴ እኔ ያላረኩሽ ነገር የለም ብቻ ይቅርታ አርጊልኝ ሶሻሊና ተጆልሽ መጣሽ ማሁን ከሱ ይበለጠ ትላንት ማስተማርኩ ትምርት ነው ወጥቼ ልናገር ነበር የምጭኮን አደጋዎች በቢለው የበለጠ ልጆች እንቆጥቻቸዋለሁ እንደገና እናቴ ዛሬ በተማርኩ ደሞ ወድቻለሁ እናቴ ልጅ ናት ዛሬ ሁለት አመት ነው የሞተችው ግን ቀድሜ ያስተማርከው ነገር ሁሉ አቂባታለሁ እንደሚያደርኩላት ነገር የለም ይበልጥ ሲያስለቅሰኝ ነበር እሱ የመቸኮል አደጋዎች በሚለው ደግሞ ቸኩዬ ያለ እድሜ 11 ክፍል ያለው ነው እሱ ነው የወለድኩት ቸኩዬ ያለ እድሜ ያገባው ቸኩዬ ያለ ማኖት ያገባው ቸኩዬ ትዳሬን አፈረስኩ ቸኩዬ ልጆቼ ማጣሁ ቸኩዬ ኑሮዬን አፈረስኩ ቸኩዬ ነው ሁሉን ነገር ያበላሽሁት ስለዚህ እኔ ነኝ ልጆቼ ለዚህ አደጋ እንዲጋለጡ ያደረኩት ብዬ ነው ራሴ ስከስ የነበረው እንትና እና ለዚህ ሁሉ ነገር የመቸኮል አደጋ እኔ ላይ ነው ያለው እኔ ነኝ ቸኩዬ እናቴንም በድያታለሁ ቸኩዬ ልጆቼንም ኑሮዬንም ሁሉን ነገር ያበላሽሁት እና እኔ ልጆቼን ራሱ እሱም ታናሽ አለ እሱም በእንደዚህ አይነት ሁኔታ ውስጥ ነው ያለው
ስለዚህ ሁለቱንም ይቅርታ ልጠይቃችሁ ፈልጋለሁ አሁን ቃል ምንም ላላተርፍ ተጎዳ ለመለስ ገርሞ ቤቴ ይሻለኛል እኛ ብዙ ጊዜ ልጆች ላይ ነው የምንፈርደው ግን አይደለም እኛም ይቻለበት እኔ በመቸኮል ነው ልጆቼ እኔ በደልኳቸው እንደዚህ አይነት ህይወት ውስጥ እንደገበ ያረኩት ራሴ ነኝ ስለዚህ ራሴን ከሳለሁ ቤት ያለውም ልጄ ይቅርታ ጠይቃለሁ ምሕረት አድርግልኝ በድያለሁ ስለዚህ ዛሬም ነገም ወዳለሁ ወድቻለሁ ይቀጥላለሁ ይሁሉ ከተምርት ያገኘሁት ነገር ነው እስከ ትላንት ድረስ ምንም አይሰማኝም ነበር ትላንትና ከሰዓት የመጮኮል አደጋዎች ይምሎ ስታስተምሩ ሁሉ ነገር መጣልኝና ቀላቢ የራሴን ማየት ጀመርኩት አሶ ይቅርታ አርጋለሁ ከዚህ በኋላ ታንደኛ ነው የምትሆነው መጽሐፍ ቅዱስ ትማራለህ ቸርች እንዳትቀር ሁሉ ነገር ይደርሳል ስንባል የማይደርስ ይመስላል ግን ይደርሳል ይሄንንም ነገር ወዳለሁ አንተ እድለኛ ነህ ሰው በህይወት ስላለች ይቅርታ ስለጠይቃት እኔም አንተ እድለኞች ወዳለሁ እስናናለሁ ኦ ለዘላለም እርሱ አርፋለሁ ያለሱማ ኑሮን የማይሆን ተረዳ አሁን ቃል ምንም አላደር ተጎዳ ልመለስ ገርሞ ቤቴ ይሻለኛል ኦ ከኢየሱስ ጋር ኑሮ ይመቸኛል የዓለም ኑሮ አንገፍግፎኛል ብዙ አራቱኛል Thank you.